ሰላም ዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ለየት ያለ የቀይ ስር ፓንኬክ ይዤላችሁ መጥቻለሁ ለጤና ጠቃሚ ሆነ አብረን እንስራው እንቁላል ሙዝ የአጃ ዱቄት የተፈጨ ቀይ ስር ፒውሬ የሆነ በማሽን ይሄንን በማሽን ፒውሬ አድርጌው ነው በብሌንደር የጉርት ቤኪንግ ፓውደር ጨው ቫኒላ ማር አሁን እንግዲህ ይኸውላችሁ ባጭር መንገዱ ለመበጥበጥ እንዲያመቸን ይሄ ቢቱ በጣም ስለሚያስቸግር አሁን የቀይ ስሩ በዚህ በብሌንደር ነው በጠብጣቸው አሁን እንቁላል አሁን ሙዙም ቀጥሎ ቫኒላው አሁን ቀጥሎ ይሄንን የእንትኑን የቀዩን ስር እንከተዋለን ይሄን ቀይ ስር በዚህ ማሽን ነው የፈጨሁት እና ቀላል አይደለም ስትሮንግ መሆን አለበት ማሽኑ አሁን ከዚህ ቀጥሎ የአጃ ዱቄታችን ዮጉርት እዚህ ጋር የሚቀረው ማሩ ብቻ ነው ከማሩ በስተቀር ሁሉም ይገባል አሁን እንደዚህ አድርገን እንዘጋና ይሄን እንዳይፈናጣጠቅብን በማሽናችን መታ እናደርገዋለን አሁን ይኸው ደረሰ አሁን ይሄን በቃ ላይ ገለብጠዋለሁ ከዛ በኋላ 10 ደቂቃ ምናምን መቆየት አለበት ራሱ ሴትል እንዲያደርግ ለመጋገር ከዚህ ይሄን ሲገለብጠው ማሯን እንቀላቅላታለሁ ከዛ በኋላ 10 ደቂቃ እንትኑ ሴት እንዲያደርግ መቀመጥ አለበት እሺ አሁን ትንሽዬ ዘይት ጠብ እናደርጋለን ይሄ ፍላወር ስለሌለው ትንሽ ያስቸግር ይሆናል እና በጥበብ ነው ቀስ ብላችሁ እያባበላችሁ እና ሂቱ በጣም ሎ መሆን አለበት ይኸውላችሁ እንግዲህ ቀይ ስር ፓንኬክ ይሄን ይመስላል ቀይ ነው ይሄን ይመስላል እንግዲህ ይሄ ብዙ ጊዜ የቬጋን ምግብ ነው ቬጂቴሪያን እና ለኛም ቢሆን አይከፋም የጤና ነው አሁን ሁላችንም መጠንቀቅ አለበት ይሄን ይመስላል ይኸውላችሁ አሁን የሚቀጥለው አሁን እንደገና እናደርጋለን ስናስቀምጥ የኔ ትንሽ ጎርጎድ ስለሚል ልክ ኦይሏ ላይ ድሮፕ ስናደርግ ይዋት እንዴት እንደሚሆን ኦይሏ ዙሪያውን አራውንድ ትሆናለች አረበለ ብዙ ዘይት ማስቀመጥ አያስፈልግም አያችሁ ዙሪያውን እንዳለው ዘይት እቺን ስናስቀምጣ ዙሪያውን ዘይት አላት ማለት ነው
ይኸውላችሁ አሁን ልገለብጣት ነው። ትገለብጣለች። እንዴት ሆናለች? እንግዲህ ይኸውላችሁ ዛሬ ቀላ ያለውን ነው የምንበላው። አይ ሆፕ እንደምትወዱት ነው። እንግዲህ እንደዚህ አይነት ነገር እኮ we have to get በለማመድ አለብን ወደዚህ አይነት እንግዲህ እንትን ስንል ምክንያቱም ሁላችንም ከዛኛው ከወደ ጣፋጩም ከምንም ስንል ሁሉንም ባላንስ ማድረግ ወደዚህም መለማመድ አለብን። እንግዲህ በሩን በዚህም ከፍቶ ይሆናል። እሺ አሁን አወጣዋለሁ። ያቻት እንግዲህ ይኸውላችሁ የቀይ ስር ፓንኬክ ይሄን ይመስላል። ቆንጆ ነው። ያው ጥንቃቄ ጠይቃን ያው ፓንኬኩን ስንጋግረው እንጂ ሌላ ምንም የሚከብድ ነገር የለውም። እንግዲህ ስላያችሁኝ አመሰግናለሁ። ስለተከታተላችሁኝ ሰብስክራይብ ስላደረጋችሁኝ don't forget like share እግዚአብሔር ይስጥልኝ። ደህና ቆዩ።